የገሰጸን እግዚአብሔር የተመሰገነ ይሁን። እስቲ ቆሙ አንዴ። የሉም ሞተዋል ሲሉ ኖረን የሉም ሞተዋል ሲሉ ኖረን አለን በእግዚአብሔር ሁሉን። እስቲ ሁለት እጃችሁ ወደ ላይ። ሻሸመኔ እስቲ በደንብ ዳርስተዳ በደንብ አድርገው። ሻሸመኔ ከባድ ነው፣ አይታይም። ሁለት እጃችሁ ወደ ላይ አለን በሉ። ዘላለም ትኖራለች። ኢትዮጵያም አትፈርስም። አላኑርሻላት አይኖርም። የአባቶቻችን አምላክ ኢትዮጵያን ሕዝቦቿን ይጠብቃል። ሁላችን ስንትነን አንድ ነን። የሉም ሞተዋል ሲሉ ኖረን፣ የሉም ተስተዋል ሲሉ በስተን አለ አለ ¡Gracias!
የሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል ዝምታ ይገለጥ ይታወቅ። ሰላም ያገናኘን። አንድ አንተውና እንደገና ጀምረን